ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። ኢትዮጵያና የላይኛው ተፋሰስ አገራት በአባይ ጉዳይ ላይ ባለድል መሆናቸው እየተገለጸ ነው። የፌዴራልና የክልል መንግስታት የሚፈጸሙ የሰብአዊ መብቶች ጥሰቶችን በሚፈለገው ደረጃ አላስቆሙም ተባለ። ቱርክ ነዳጅና ጋዝ ፈላጊ መርከቧን በቅርቡ ወደ ሶማሊያ እንደምትልክ አስታወቀች። የከበረ ሰላምታችን በያላችሁበት ድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና ወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚው ዜናችን ስናልፍ ኢትዮጵያና የላይኛው ተፋሰስ ሀገራት በአባይ ጉዳይ ላይ ባለድል መሆናቸው እየተገለጸ ነው። ዘጋቢያችን ታመነ መንግስቴ በዛሬው የትንታኔ ጉዳይ ይህንን ርዕስ መርጧል። የህዳሴ ጉዟችን መሐንዲሶች እኛው፣ ግንበኞችና ሰራተኞች እኛው፣ የፋይናንስ ምንጮችና አስተባባሪዎች እኛው፣ በአጠቃላይ የህዳሴ ጉዟችን ባለቤቶች እኛው መሆናችንን የሚያሳይ የባለቤትነት ማረጋገጫ ካርታችን ነው። ደቡብ ሱዳን ኢትዮጵያንና የላይኛውን ተፋሰስ ሀገራትን ባለድል ያድርጋል የተባለ የናይል ትብብር ስምምነት በፓርላማው አጽድቃለች። ይህን ተከትሎ የጀርመን ድምጽ ሬዲዮ ያናገራቸው በአዲስ አበባ ዩኒቨርሲቲ ሃይድሮፖለቲክስ ምሁሩ ያዕቆብ አርሳኖ ለኢትዮጵያ ወደር የለሽ ጥቅም እንዳለው ሲገልጹ ተደምጠዋል። ኢትዮጵያ ጥቅም መቼም ወደር የለሽ ነው ለማለት ይቻላል። የሃይድሮ ዲፕሎማሲ ድሏ እዚህ ላይ የተቋጨ፣ ለሚቀጥለው እርምጃ ደግሞ መሰረትና መንደርደሪያ የሆነ ነው ለማለት ይቻላል። ከአመት በፊት ለጣቢያችን ሀሳባቸውን ያጋሩ በአንቲ አዲስ የተባሉ በወሰን ተሻጋሪ ወንዞች ውሃ ተኮር ተግባቦት ላይ የሚመራመሩ ምሁር ክረምቱ እየተጠጋ ሲመጣና መሬት ሰማዩ ሲቀዘቅዝ የአባይ ነገር ግለቱ ይጨምራል ብለው ነበር። እሳቸው አክለው በኢትዮጵያ ከፍተኛ አካባቢዎች ላይ ዝናብ ጠብ ካለባቸው ቅናት ወዲህ የግብጽ የውጭ ጉዳይ ሚኒስትር ሳሚ ሽኩሪና ፕሬዚደንቱ አብዱል ፈታህ ልሲሲ የግብፅን ነገር ማነሳሳታቸውን በማስታከክ ይህ የተለመደ ጉዳይ መሆኑን አስረድተዋል። የዘንድሮ ክረምት ግን የግብፅ ድምፅ የማይሰማበት ሆኗል። ከዚህ በተቃራኒ ኢትዮጵያ ግድቡን አጠናቃ ለምርቃት ልታበቃ የወራት ዕድሜ እንደቀራት ከሳምንታት በፊት ተገልጿል። ሰሞነኛ የደቡብ ሱዳን የናይል ትብብር ማዕቀፍ አካል መሆንም የኢትዮጵያን ሕዝብ ባለድል አድርጓል። በዚህ ሁሉ ሂደት ውስጥ ባልተለመደ ሁኔታ ግብፃውያኑ ዝምታን መምረጣቸው ከምን ሊመነጭ እንደቻለ የጠየቅናቸው አካላት የተለያዩ ምክንያቶችን ይደረድራሉ። በአዲስ አበባ ዩኒቨርሲቲ ጋዜጠኝነት ትምህርት ቤት የድንበር ተሻጋሪ ወንዞች ተግባቦት ላይ የሚመራመሩት ምሁር እንደሚገምቱት ግብፃውያኑ በእስራኤልና ፍልስጤም ጦርነት ሰበብ መወጠራቸው የአባይን ጉዳይ ለጊዜው ተወት እንዲያደርጉት ሊያስገድዳቸው ይችላል። ተመራማሪው በሁለተኛ ደረጃ ይሆናል ብለው ያስቀመጡት ጉዳይ የቀጣዩ ዓመት የአሜሪካ ፕሬዚደንትነት ቅድመ ግምት የተሰጣቸውን ዶናልድ ትራምፕን የመጠበቅ ሁኔታ ነው። ትራምፕ ከሶስት ዓመት በፊት ግብፅ ታላቁን የኢትዮጵያ ህዳሴ ግድብ እንድታፈነዳው ማነሳሳታቸው ይታወሳል። ከሰሞኑ በወጡ ዓለም አቀፍ ዘገባዎች ደግሞ በአሜሪካ ህግ አውጪ ውስጥ ለግብፅ ወግነው ይደራደሩ የነበሩት ቦብ መንዴዝ የተባሉ ግለሰብ በሙስና ወንጀል ተጠርጥረዋል። ይህንና እንዲህ ያሉትን ነጠብጣቦች የሚገጣጥሙ አካላት ኢትዮጵያ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ባለድል መሆኗን እየገለጹ ነው። የፌዴራልና የክልል መንግስታት የሚፈጸሙ የሰብአዊ መብቶች ጥሰቶችን በሚፈለገው ደረጃ አላስቆሙም ተባለ። የፌዴራልና የክልል መንግስታት የሚፈጸመውን ግድያ፣ እገታና አስገድዶ መሰወር ለማስቆም በሚፈለገው ደረጃ ተግባራዊ እንቅስቃሴ አለማድረጋቸውን ኢሰመጉ አስታውቋል። ኤደን ገብረ እግዚአብሔር ተጨማሪ አላት። የኢትዮጵያ ሰብአዊ መብቶች ጉባኤ በዜጎች ላይ የሚፈጸሙ ግድያዎች፣ እገታና አፍኖ የመሰወር ተግባር በአገራችን በአሳሳቢ ደረጃ እየተስፋፋ ያለ ጉዳይ መሆኑንና በዚህም የተነሳ የሰዎች በህይወት የመኖር መብት፣ የአካል ደህንነት መብትና ከቦታ ቦታ የመንቀሳቀስ መብት አሳሳቢ ደረጃ ላይ እየደረሰ መሆኑን በመረጃ በማስደገፍ በተደጋጋሚ መግለጫዎችን ማውጣቱን ገልጿል። ነገር ግን የሚመለከታቸው የፌዴራልና የክልል መንግስታት በግዛት ክልላቸው የሚፈጸመውን ግድያ፣ እገታና አስገድዶ መሰወር ለማስቆም በሚፈለገው ደረጃ ተግባራዊ እንቅስቃሴ ባለማድረጋቸው ይህ ድርጊት በከፍተኛ ሁኔታ እየተስፋፋና እየተባባሰ ማህበረሰቡን ለከፍተኛ ምሬትና እንግልት እየዳረገው ይገኛል ሲል ኢሰመጉ በመግለጫው አስታውቋል። በኦሮሚያ ክልል በምስራቅ አርሲ ዞን ሸርካ ወረዳ በታጠቁ አካላት በሌሙና ጢጆ፣ ሄላ መካና፣
ዋጂ ኮኔ ሌሙ ቡና ቀበሌዎች 9 አካባቢው ኗሪና ዜጎች በታጣቂዎች የተገደሉ መሆናቸውን ጠቅሷል። በተጨማሪም ብዛት ያላቸው ዜጎች መገደላቸውን ከ20 በላይ ሰዎች ታግተው ተወስደው የደረሱበት እንደማይታወቅና ብዛት ያላቸው የአካባቢው ኗሪዎችም አካባቢያቸውን ለቀው ለመሰደድ እንደተገደዱ አሳውቋል። እንዲሁም በመስራቅ አርሲ ዞን ሄጦሳ ወረዳ አባትና ልጅ በታጠቁ አካላት መገደላቸውን በሶስት ሰዎች ላይ ገታና ፍኖ መሰወር መፈጸሙንና ዜጎች ከመኖሪያ ቦታቸው እየተፈናቀሉ መሆኑን ኢሰመጉ ካሰባሰባቸው መረጃዎች ለማወቅ ችያለሁ ብሏል። በኦሮሚያ ክልል ሆሮ ጉድሩ ወረዳ ዞን ሻምቡ ከተማ፣ አቤ ዳንጉሮ ወረዳ፣ በምዕራብ ሸዋ ዞን አማያ ወረዳ፣ ኖኖና ሜጫ ወረዳ፣ እሙሩና ጃርቲ ወረዳዎች ከሰኔ 22 2016 ዓ.ም እስከ ሰኔ 30 2016 ዓ.ም በመንግስት የጸጥታ አካላትና በአካባቢው ከሚንቀሳቀሱ የታጠቁ አካላት ጋር በነበረ ግጭት ብዛት ያላቸው ዜጎች ላይ ግድያ፣ እገታና ፍኖ መሰወር በዚህም የአካባቢው ማህበረሰብ ለከፍተኛ እንግልትና ምሬት በመዳረጋቸው አካባቢያቸውን ለቀው በተለያዩ አካባቢዎች ተፈናቅለው የሚገኙ ሲሆን ማዕከላዊ ኢትዮጵያ ክልል ጉራጌ ዞን ድንበር ላይ ተጠልለው በሚገኙ ተፈናቃዮች ላይ ሐምሌ 8 2016 ዓ.ም ለሐምሌ 9 2016 ዓ.ም ንጋት ላይ በታጣቂዎች በተፈጸመባቸው ጥቃት ንጹሃን ዜጎች ላይ ሞትና የአካል ጉዳት መድረሱን ኢሰመጉ አስታውቋል። ኢሰመጉ የፌዴራል መንግስት በታጠቁ ኃይሎች እየተፈጸሙ ያሉ ግድያዎች፣ እገታ፣ አፍኖ መሰወርና ድብደባዎች እንዲሁም በመንግስት የጸጥታ አካላት የሚፈጸሙ የጅምላ እስሮችን እንዲያስቆምና በዚህ ድርጊት የተሳተፉ አጥፊዎችን ለፍርድ እንዲያቀርብና የቅድመ መከላከል ስራዎችን እንዲያጠናክር ጥሪውን አቅርቧል። የኦሮሚያ ክልል መንግስት በክልሉ በዜጎች ላይ የሚፈጸሙ ግድያ፣ እገታና አፍኖ መሰወር ሊያስቆምና ከቦታ ቦታ የመንቀሳቀስ መብት እንዲያስከብር የፌዴራል መንግስት እንዲሁ የክልል መንግስታት የሰዎችን ሰላምና ደህንነት የመጠበቅ ግዴታቸውን በአግባቡ እንዲወጡ ጥሪውን አቅርቧል። ቱርክ ነዳጅና ጋዝ ፈላጊ መርከቧን በቅርቡ ወደ ሶማሊያ እንደምትልክ አስታወቀች። ቱርክ በሶማሊያ የባህር ዳርቻ ነዳጅ ማግኘት ስትችል ብቸኛዋ የነዳጅ ፈላጊና አምራች እንደምትሆንም የቱርክ ኢነርጂ ሚኒስቴር አስታውቋል። ጽዮን ለይኩል ዝርዝር አላት። በያዝነው የፈረንጆቹ ዓመት መጀመሪያ ሶማሊያና ቱርክ የነዳጅ ዘይትና ጋዝ የማውጣት ስምምነት መፈራረማቸውን ተከትሎ የቱርክ መርከብ በፈረንጆቹ 2024 ማገባደጃ ወደ ሶማሊያ ባህር ዳርቻ እንደምታርፍ የቱርክ ኢነርጂ ሚኒስቴር አርፓርስላን ባይሬክታር ማስታወቃቸውን ሮይተርስ ዘግቧል። ቱርክ በሶስት የሶማሊያ የባህር ዳርቻ ብሎኮች ላይ የነዳጅ ፍለጋ ስራዋን እንደምትጀምርም ነው ያስታወቀችው። ከሶስቱ ብሎኮች ውስጥ ሁለቱ ከሶማሊያ የባህር ዳርቻ 50 ኪሎ ሜትር ርቀት ላይ የሚገኙ ሲሆን ሶስተኛው 100 ኪሎ ሜትር ርቀት ላይ የሚገኙ ናቸው። ሁለት ሶስተኛው ኢኮኖሚዋ ግብርና ላይ የተመርኮዘው ሶማሊያ ከእርስ በርስ ጦርነቷ ማብቃት በኋላ ባለፉት ጥቂት ዓመታት ከፍተኛ የነዳጅ ሀብት አለኝ በማለት ዓለም አቀፍ የኢነርጂ ኢንዱስትሪውን ለመጋበዝ ጥረት ስታደርግ ቆይታለች። ሶማሊያ እንደ አውሮፓውያኑ አቆጣጠር በ1991 ከተቀሰቀሰባት የእርስ በርስ ግጭት በፊት ዓለም አቀፍ የነዳጅና የጋዝ ኩባንያዎች በሶማሊያ ውስጥ የነዳጅ ፍለጋ ስምምነቶች ነበሯቸው። እንደ ሮያል ደች ሼልና ኤክሶን ሞቢል ያሉ የኢነርጂ ኩባንያዎች በ1991 የሶማሊያ መንግስት ከመፍረሱ በፊት በሶማሊያ ይሰሩ ነበር። ከእርስ በርስ ግጭቱም በኋላ በፈረንጆቹ 2022 ሶማሊያ በታሪኳ ለመጀመሪያ ጊዜ ከአሜሪካው የነዳጅ አውጪ ኩባንያ ጋር በመሆን በደቡብ ምዕራብ ሶማሊያና በጁባላንድ ነዳጅ ማምረት ለመጀመር እንቅስቃሴ ስታደርግ ነበር። የኢትዮጵያና ሶማሊላንድ የባህር በር ስምምነት በተፈረመ በሁለት ሳምንት ጊዜ ውስጥ ታዲያ ሶማሊያ ከአመታት ወዳጇ ከቱርክ ጋር የመከላከያና የኢኮኖሚ ትብብር ስምምነት እንዲሁም የነዳጅ ዘይትና ጋዝ የማውጣት የመግባቢያ ስምምነት ፈርማለች። የሀገራቱ ስምምነት ሶማሊያ ደህንነቷን ለማስጠበቅ እንደ እርምጃ የወሰደችው መሆኑና ለቱርክ ደግሞ የዓለም ቁልፍ ቦታ በሆነው የምስራቅ አፍሪካ ቀንድ ላይ ብቅ ብላ እንድትታይ እንደሚረዳት ዓለም አቀፍ ተንታኞች ያስቀምጣሉ። የቱርኩ ኢነርጂ ሚኒስቴር አርፓርስላን ባይሬክታር እንደተናገሩትም ቱርክ በሶማሊያ የባህር ዳርቻ ነዳጅ ማግኘት ስትችል ያለ ተቀናቃኝ ብቸኛዋ የነዳጅ ፈላጊና አምራች እንደምትሆን አስቀምጠዋል። በሶማሊያ የባህር ክልል ውስጥ 35 ቢሊዮን በርሜል ዘይት ክምችት እንዳለ በምርምር ተረጋግጧል። ደቡብ ኮሪያ ለቀድሞው የሰሜን ኮሪያ ባለስልጣን ሹመት ሰጠች። በፈረንጆቹ 2016 ፒዮንግያንግን ከድተው ሲኦል የገቡት ግለሰቡ ከፍተኛ ስልጣን ማግኘታቸው አነጋጋሪ ሆኗል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል። The news comes as the latest in a series of defections by members of the North Korean elite in recent years. በዛሬው የውጭ ትንታኔ ዘገባችን ለናሰማቸው የወደድነው ደቡብ ኮሪያ ሚኒስትር ዴኤታ አድርጋ ስለሾመቻቸው የቀድሞ የሰሜን ኮሪያ ዲፕሎማት አነጋጋሪ ወሬ ነው።
ካለፈው አመት ታህሳስ ወር ጀምሮ 34000 ሰዎች ከሰሜን ኮሪያ ወደ ደቡብ ኮሪያ መኮብለላቸውን መረጃዎች ያሳያሉ። አብዛኞቹ ወደ ደቡብ ኮሪያ የሚመጡት መጀመሪያ ላይ ወደ ቻይና ከገቡ በኋላ ሲሆን ደቡብ ኮሪያ ሲመጡ ወዲያውኑ ዜግነት ማግኘትን ጨምሮ የሚቋቋሙበት ገንዘብ የሚሰጣቸዋል ይባላል። በያዝነው ሳምንት መባቻ በቅርቡ ኩባ ተሹመው ያገለግሉ የነበሩት ትልቅ ስም ያላቸው የሰሜን ኮሪያ ዲፕሎማት መሸሻቸውን የደቡብ ኮሪያ ስለላ መስሪያ ቤት አረጋግጧል። ግለሰቡ የ52 ዓመቱ ጉምቱ ዲፕሎማት ሪ ኢልኪው እንደሆኑ የደቡብ ኮሪያ ጋዜጦችም ጽፈዋል። ደቡብ ኮሪያ ከሰሞኑ ለመጀመሪያ ጊዜ ሰሜን ኮሪያን የመሸሽ ቀን ብላ ክብረ በዓል አዘጋጅታ ያከበረች ሲሆን ቀደም ሲል የሰሜን ኮሪያ ባለስልጣን ለነበሩ ግለሰብም ሹመት መስጠቷ አነጋጋሪ ሆኗል። ግለሰቡ ከሰሜን ኮሪያ ከርተው ደቡብ ኮሪያ ከገቡ በሺዎች ከሚቆጠሩ ሰዎች መካከል ከፍተኛውን የሚኒስትር ዴኤታ ማዕረግ ያገኙ የመጀመሪያው ሰው ለመሆንም ችለዋል። ታዬ ዮንግሆ የተባሉት እኚህ ግለሰብ የደቡብ ኮሪያ ፕሬዝዳንት አማካሪ ምክር ቤት ሊቀመንበር ሆነው የተሾሙ ሲሆን ደቡብ ኮሪያ በ2020 ባደረገችው የብሔራዊ ጉባኤ ምርጫም ከሰሜን ኮሪያ ሸሽተው መጥተው ወንበር ያገኙ የመጀመሪያው ሰው መሆናቸውም እንደዚሁ ተዘግቧል። ባለፈው ሚያዝያ በተደረገው የህዝብ እንደራሴዎች ምርጫ ግን ለሁለተኛ ጊዜ ሳይመረጡ ቀርተው ነበር። ቢሆንም የደቡብ ኮሪያ ፕሬዝዳንት ግለሰቡን በሚኒስትር ዴኤታ ማዕረግ አማካሪ አድርገው ሾመዋቸዋል። ሊበራል ዲሞክራሲ ላይ የተመሰረተ ሰላማዊ የሆነ ጥምረት ለመመስረት ተከክለኛው ሰው ናቸው፣ ከሀገር ቤትም ሆነ ከውጪ ዓለም አቀፍ ድጋፍ እንድናገኝ ያግዙናል ሲል የፕሬዝዳንቱ ጽህፈት ቤት ባወጣው መግለጫ አመልክቷል። አውሮፓውያኑ 1962 ፒዮንግያንግ የተወለዱት ታዬ ዮንግሆ በ27 ዓመታቸው ነው የውጭ ጉዳይ ሚኒስቴር መስሪያ ቤትን የተቀላቀሉት። በ30 ዓመታት የሥራ ሕይወታቸው 3 የኪም መንግስታትን አገልግለዋል። ግለሰቡ ከዚህ ቀደም በሰጧቸው አስተያየቶች ሰሜን ኮሪያን ለቀው የወጡት ልጆቻቸው አሰቃቂ ሕይወት እንዲኖራቸው ስለማይፈልጉ እንደሆነ ተናግረዋል። ለኪም ጆንግ ኡን መንግስት ያላቸውን ጥላቻን በተደጋጋሚ የገለጹ ሲሆን የደቡብ ኮሪያ ዲሞክራሲን እንደሚያደንቁም ገልጸዋል። ፒዮንግያንግ በበኩሏ ግለሰቡ አታላይ ናቸው ስትል ያጣጣለቻቸው ሲሆን የአገር ገንዘብ በመዝረፍና በሌሎች ወንጀሎች እንደሚፈለጉም ገልጻለች። በሌላ በኩል ሰሜን ኮሪያ ለተከታታይ 3 ዙር በቆሻሻ የተሞሉ በርካታ ፊኛዎችን ወደ ደቡብ ኮሪያ መላኳን ተከትሎ ደቡብ ኮሪያ ያጸፋ ምላሽ ያለችውን ድምጽ ማጉያ በሰሜን ኮሪያ ድንበር አቅራቢያ በመትከል ፕሮፓጋንዳ ማሰራጨት መጀመሯ ተሰምቷል። በዚህም በሰሜን እና ደቡብ ኮሪያ መካከል ያለው ውጥረት ከመርገብ ይልቅ እየጨመረ መምጣቱ አሳሳቢ ሆኗል። ሲኒየር ኖርዝ ኮሪያን ዲፕሎማት ቤዝድ ኢን ኩባ ዲፌክትድ ቱ ዘ ሳውዝ ላስት ኖቬምበር። ክቡራትና ክቡራን ከአርት ዜናዎች ጋር አብራችሁ ስላላችሁ አርት ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖራችሁ ባጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። ኢትዮጵያና የላይኛው ተፋሰስ አገራት በአባይ ጉዳይ ላይ ባለድል መሆናቸው እየተገለጸ ነው። ከቆይታ በኋላ በአዲስ አበባ ከተማ በ2016 በጀት ዓመት ለ8449 ተገልጋዮች የጋብቻ ፍችና ምዝገባ እንዲሁም ማስረጃ አገልግሎት መሰጠቱ ተገልጿል። ይጠብቁን። በትግራይ ክልል በስፋት እየተሰራጨ በሚገኘው አባሰንጋ በሽታ በየሳምንቱ በአማካኝ ከ50 በላይ ሰዎች እንደሚጠቁ ተገለጸ። የክልሉ ነዋሪ የቀንድ ከብት በሚሞትበት ወቅት ስጋውን ለቤተሰብ እንዲከፋፈል ማድረጉ ለበሽታው መባባስ ምክንያት ሊሆን እንደሚችል ተገልጿል። ተጨማሪ አለን። በትግራይ ክልል አባሰንጋ አሊያም በሕክምና አጠራሩ ደግሞ አንትራክስ በተሰኘው ከእንስሳት ወደ ሰው በሚተላለፈው በሽታ በባለፈው አንድ ወር ውስጥ የሚጠቁ ሰዎች ቁጥር በከፍተኛ መጠን መጨመር ማሳየቱን የክልሉ ጤና ቢሮ አስታውቋል። ከቢሮ መረጃ በመነሳት በክልሉ ባለፈው አንድ ወር በሳምንት ከ50 እስከ 56 ሰዎች በበሽታው የተጠቁ መሆኑን መረዳት ተችሏል። የሟቾች ቁጥርም ከ4 ወደ 9 ማሻቀቡ ተጠቁሟል። በሽታው በሰዎች ላይ የተለያዩ ጉዳቶችን እያደረሰ ነው የተባለ ሲሆን አብዛኛው የበሽታው ተጠቂ በቆዳ ላይ የሚታየው የአንትራክስ በሽታ ሲኖርበት፣ የተቀረው ደግሞ ሳምባን የሚያጠቃው አንትራክስ ተጎጂ እንደሆነ ተገልጿል። ይህ በሽታ በክልሉ ውስጥ በቅድሚያ በህንጣሎ ዋጅራት አካባቢ በወረርሽኝ መልክ ከተሰራጨ በኋላ አሁን ላይ በመላው ትግራይ መታየቱ ተመላክቷል። በሽታው ከእንስሳት ወደ ሰዎች የሚተላለፍ መሆኑን ተከትሎ ለእንስሳት ክትባት ለመስጠት ቢታሰብም ክትባቱ በክፍያ በመሆኑ ያን ለማድረግ አስቸጋሪ እንደሆነ የጤና ቢሮ መረጃ ያሳያል። በተጨማሪም የክልሉ ህብረተሰብ የቀንድ ከብት በሚሞትበት ወቅት እንስሳውን ለቤተሰብ እንደሚያከፋፍል በመጠቆም ይህ አይነቱ ድርጊት ለበሽታው መስፋፋት የራሱ የሆነ አስተዋጽኦ እንደሚኖረው ያትታል። በትግራይ ክልል የተከሰተው ይህ አባሰንጋ በመባል የሚጠራው በሽታ በተመሳሳይ በአማራ ክልል የዋግምራ ዞን ላይም መታየቱንና የሰዎች ህይወት ማለፉን ጭምር የሚገልጽ መረጃ መሰራጨቱ ይታወሳል።
የአባሰንጋ በሽታ ባሲለስ አንትራሲስ በሚባል ባክቴሪያ አማካኝነት የሚከሰት አደገኛና ከእንስሳት ወደ ሰው የሚተላለፍ በሽታ ነው። በሽታውን አምጪ የሆነው ይህ ባክቴሪያ በአካባቢ ላይ ከተሰራጨ በኋላ በአፈር ውስጥ ለረጅም ዓመት መቆየት ይችላል። በባንግላዴሽ በተማሪዎች በተነሳ የጎዳና ላይ አመጽ ቁጥራቸው በውል ያልታወቁ ሰዎች መሞታቸው ተነገረ። በአገር አቀፍ ደረጃ በዩኒቨርሲቲ ተማሪዎች የተነሳው አመጽ በርካታ መንግስታዊ ተቋማት ላይ ውድመት አድርሷል። ውድመት ከደረሰባቸው ተቋማት ውስጥ የአገሪቱ ብሔራዊ ቴሌቪዥን መሆኑ ታውቋል። የቴሌኮምና የትራንስፖርት አገልግሎትም በብዙ አካባቢዎች ተቋርጧል። የስራ እድል ማጣትና እድገት አለመኖር ተማሪዎች ላነሱት ጸብ በምክንያትነት ተጠቅሷል። በአልጀዚራ ዘገባ ሁለተኛ ቀኑን ባስቆጠረው አመጽ በትንሹ 32 ተማሪዎች ከፖሊስ በተተኮሰ ጥይት ተገድለዋል። መንግስት በአመጽ የተነሳውን ተቃውሞ በኃይል መፍታቱን በመቀጠሉ ሁኔታዎች ከቁጥጥር ውጭ እየሆኑ ናቸውም ተብሏል። በአዲስ አበባ ከተማ በ2016 በጀት ዓመት ለ8449 ተገልጋዮች የጋብቻ ፍቺ ምዝገባና ማስረጃ አገልግሎት መሰጠቱ ተገለጸ። ከተማ አስተዳደሩ ለ6879 ተገልጋዮች የፍቺ ምዝገባና ማስረጃ አገልግሎት ለመስጠት አቅዶ እንደነበርም ተጠቁሟል። ተጨማረለን የአዲስ አበባ ከተማ ምክር ቤት 3ኛ ዓመት የሥራ ዘመን 4ኛ መደበኛ ጉባኤውን ባካሄደበት መድረክ ነው ከ8000 በላይ ከተማዋ ነዋሪዎች የህይወቴ ህይወት አንቺ በመሆንሽ ብለው የጀመሩትን ትዳር አይንህን ላፈር ተባብለው መለያየታቸው የተነገረው። በበጀት ዓመቱ ወደ 7000 ለተቃረቡ ተገልጋዮች የፍቺ ምዝገባና ማስረጃ አገልግሎት ለመስጠት ታቅዶ እንደነበርም ከንቲባ አዳነች አቤቤ በሪፖርታቸው ገልጸዋል። የፍቺ ምዝገባው ከታቀደው 1500 በላይ የተመዘገበ ሲሆን በአንጻሩ ለ43000 ተገልጋዮች የጋብቻና ማስረጃ አገልግሎት ለመስጠት ታቅዶ ከእቅድ በታች ለ38239 ሰዎች መሰጠቱን ተገልጿል። የወሳኝ ኩነት ምዝገባ በቴክኒክ በመታገዝ መረጃዎች ለህጋዊ፣ ለአስተዳደራዊ፣ ለስታስቲካዊ እና ለተለያዩ ዓላማዎች እንዲውሉ ከማድረግ አንጻር ለ330015 ነዋሪዎች የልደት ምዝገባ ማስረጃ አገልግሎት ለመስጠት ታቅዶ ለ364894 ለ43000 ተገልጋዮች የጋብቻ ምዝገባና ማስረጃ አገልግሎት ለመስጠት ታቅዶ ለ38239 እንዲሁም ለ6879 ተገልጋዮች የፍቺ ምዝገባና ማስረጃ አገልግሎት ለመስጠት ታቅዶ ለ8449 አገልግሎት መስጠት ተችሏል። ኢትዮጵያ ሃይማኖተኞችና ባህላቸውን አጥባቂዎች የሚበዙባት ሀገር እንደመሆኗ ለትዳር ትልቅ ስፍራ ከሚሰጡ ሀገራት መካከል አንዷ መሆኗ ይነገራል። ይሁን እንጂ ከቅርብ ጊዜ ወዲህ ፍቺ በተለይ በከተሞች አካባቢ እየጨመረ መምጣቱን መረጃዎች ያሳያሉ። የአዲስ አበባ ወሳኝ ኩነት ምዝገባና መረጃ ኤጀንሲ በ2014 በጀት ዓመት 1623 የፍቺ ምዝገባዎችን ማከናወኑን አሳውቆ ነበር። ይህም በሁለት ዓመት ውስጥ በ6826 ከፍ ማለቱን ያሳያል። በፈረንጆቹ 2022 ቢቢሲ ያስነበበው ጽሑፍ እንደሚያሳየው በኢትዮጵያ ለፍቺ ዋነኛ መንስኤዎች ተብለው የሚጠቀሱት የኢኮኖሚ መዳከም፣ አለመተማመን፣ ቅናትና የወሲብ አለመጣጣም ናቸው ይላል። የተሻሻለው የኢትዮጵያ ቤተሰብ ሕግ ደግሞ ጋብቻ በፍቺ ሊፈርስ የሚችልባቸውን ምክንያቶች ሲገልጽ ባልና ሚስቱ በስምምነት ለመፋታት ሲወስኑና ስለ ፍቻቸውና ውጤቱም ዝርዝር ስምምነት አድርገው ለፍርድ ቤት አቅርበው ውሳኔያቸው ተቀባይነት ሲያገኝ ወይም ከተጋቢዎቹ አንዱ አሊያም ሁለቱ በአንድነት ጋብቻቸው በፍቺ እንዲፈርስ ለፍርድ ቤት ጥያቄ ሲያቀርቡ በማለት ያስቀምጠዋል። ፍቺ በየትኛውም የእድሜ ክልል ላይ የሚገኙ ሕጻናት ላይ የሚያደርሰው የስነ ልቦና ጠባሳ ቀላል የሚባል አይደለም። የትዳር መፍረስ ልጆችን፣ ቤተሰብን፣ ማህበረሰብን እና አገርን እንደሚጎዳ በርካታ አገር አቀፍና ዓለም አቀፋዊ ጥናቶች ያስረዳሉ። ውድ ተመልካቾቻችን፣ የዕለቱ ዜናዎቻችን የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር መቅደስ ጥላሁን ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።